መኖር ያቃታችሁ የኛን ድምጽ ስሙን እኛ ነገ እንሙት እንውጣ እንዳን አናቅም ግን የሰው ልጅ ሞደቀ አይታወቅምና አስቡ አስተውሉ ጸልዩ ለኛም ድምጻችን አሰሙልን ያገራችን መንግስት ስማን ስታይ ይሄ ወጣት አሸባሪ ይመስላል አይመስልም እኛ በባህር የመጣነው ልናሸብር ሳይሆን ስራ ሰርተን ቤተሰቦቻችንን አገራችንን ልንለውጥ ነው እኛን ድንገት ባንድ ሰው ጥፋት ካስራ ምናምን ሺ በላይ እስረኛ እዚ ማጎር ተገቢ ነው አይደለም የሚያየው ሰው አሜሪካ አውሮፓ አፍሪካ አረብ ሀገር ያላችሁ ስለ ስደት ጠንቅቃችሁ ታውቁታላችሁ ጊዜ ፈቅዶላችሁ ዛሬ ጥሩ ቦታ ያላችሁ ስለኛ ማየት ካልቻላችሁ ህሊናችሁ ይቀሳችሁ የሚያይ ቪዲዮ ሁሉ ሚያይ ይድረስልን ድምጹን ያሰማልን አክቲቪስት ነኝ የምትሉ ሁላችሁ በየትኛውም ሃይማኖት የተሰለፋችሁ በአንድ ቀን በአንድ እኩል ሆናችሁ እኛን ድምጻችንን እንድታሰሙልን በአክብሮት በትህትና በኢትዮጵያዊነት ጨዋ እንድታሰሙልን በእግዚአብሔር ስም እንጠይቃቸዋለን አልሁና አስዑድ አረብ ድርከው ሕዋትኩምና አጸገመለና አፍማቀለና ዝከአለኩም ሕዋትና ብጽሑልና መንግስትና አይቀበሊ አሸበርትዮም ስለዝበለና አልሕና ቤተሰብና ክንልውጥ ደባዕልና ክንልውጥ ስደት ዝወፀናዮ አሸበርትዮም አይቀበሊ ስለዝበለና አጸገመለና ሕዋትና ስምዕልና ብልከታ ኣካል ስምዕልና ብኩሉ ብፅሑልና አሽግራለና አሕማቀለና ስለዚ ኩልኻ ትግራዋይ ኩልኻ ኢትዮጵያዊ ብፅሐልና ኣኩለኹርና ዓለም ዘለኹም ፀገምና ርኢኹም ተሓዋወርና ኣንሕና ኢትዮጵያዋት ኢና ብኩሉ ብሄር እዩ ትግራዋይ ኣምሓራይ ኦሮሞ ወልያ ዓፋር ተይፈለናይ ኩልና ሓዋዊርና ዓድና ኢትዮጵያ መታይ ኢና ንደሊ ኩላ ኩሉ ዓለም ዘለኹም ተሓዋወርና መንግስትና ስለ ሸበርቲ ዝበለና ልከኣለ መንግስቲ ይብፅሐልና ኦሮምኛ ብቻ አንተ ድምፅን አልሰማም እናንተ አንተና ፖቱ
ሸር ጎራው ከተሪ ማሌዳ ጉዳራቢያ ከሰከስት ጅራ ነውበ ካምበክቶ ኮቲ ደምነይ ደሙ ጅራ ባዲ ቶርባ ባዲ ጃ ሸር ጎራው ለገሰኒ ሸር ጎራ ነባውን ዳን ወሊ ኑጋ ኦኬ ሸር ጎራ ወረዳ ሱደረቢያ ጅዳ ከዘት ባቲ ቶርባ ባቲ ጃ ፈከት ጅና ሙንም ምቡን ፈቁር ፈት ፈትረ ቤጅ ወከት ጅቹ ይዘራ ሼር ጎራ ሼር ማናት ሼር ሶሪ ወሪ ከምነ ወርቶ የማላይዳ ሱደረቢያ ከዘ ተከዝራ ከጁጅራ ለሞኒ እዱ ለሞኒ ዲባን ለካመን ለሞኒ ኩማተማ ለካ ለማላይዳ ጅዳ ሱደረቢያ ከዘ ተከዝራ ከጁጅራ ሼር ብራ ሰላሞት ማኑ ፈያዱ እንጅሩ ሞትማ ኢትዮጵያ ብራን ልስኑ ገሰን ወንዞ ኮኒ ፈያዱ እንጅሩ ሼር ብራ ወንዱ ገሰኒ ሙመተለማ ማከዝ ለማከዝ ዲባከቺ ፈማ ወንቶ ኮኒ ጅረኛ ከሰኑ ሙደተ ጅራ ባቲጃ ባዲ ቶርባ ፈከሲ ቺሱ ጅራ ሼር ብራ ሙመተ ወንዳኑጋ ባከሙንደት ነቆፋ ምዲ ነሞኒ ሄዱ ነሞኒ ሄዱ ማላይ ዳሪያ ከጅዳ ከዚ ጂዛ ነሞተ ሄዱ ረዋንደ ሼር ብራ ቪዲዮ ሆነ ሼር ብራ ጆሌገኝ ገሰኒ Hey share Kalamba Kalamba
ቀለም በአማርኛ ሼር በለይዳ ሱድ አረቢያ ከተተከሰ ጥጪሱ ጅራ ባቲ ጃባቲ ተርባፉን መንከኛው እንዲከተንዩ ሼር ነው ወዳ በለይዳ ሪያድ ጂዛን ጅዳ በከሙ ሁንደረ ተከሰ ጥደምነ ጅራ ባቲ ጃባቲ ተርባፉን እንዲከተንዩ ሼር ጎዳ መንከኛ ሼር ጎዳ ነማበው ምዲ ሼር ጎዳ ያቄ ሞቱማ ስላኑ ገልቻን ጅሩ ከብያቲ ፊምቦኛ ካሲቲ ፊምቦኛ ኦፊፊ ሲምቦኛ ግዱዳን ነማ ብራ ቆፈውቶን ታኔ ነው ምዲባታን ከኛው ቢፊለም ቦኛ ነማ ፊለም ቦኛ ሼር ጎዳ ምን ከኛው ቢገዘልኝ ወንቶ ኮባዲን ከኛ ገሉ ማለ ወንቶ ኮገሉ ንጅሩ ጪቱ ማለ ወንቶ ኮ ፋይዳ ንጅሩ ሼር ነው ጎዳ ማይ ወንዳ ወንዳ ቢዮ ነሜ አከነም ትጅራቱ ከነረ ወልገለሜ በባበይ ከነረ ጂፋማ ምን ከኛው እንዲገኘኝ ወን ተቆ ነሙ ምንደረዩ ነው መጋቁን ባቲጃ ባዲ ጦር ባፋስ ጌተ ጅራ ሼር በላ የላ ደን ታብይ የባለ ታይሽ ታይሽ